አስቴር አወቀ በመጀመሪያ እንኳን በሰላም ወደ ሲያትል መጣሽ። እንኳን ደህና ቆያችሁ። ያው እንደምታውቁ ነገ በሚደረገው ኮንሰርት ላይ የተወሰኑ ተቃዋሚዎች በወኪወት ለማድረግ እየተንቀሳቀሱ ነው። ያም የሆነበት ምክንያት ጊዮን ባደረግሽው የኮንሰርት ዝግጅት ላይ ከተለያዩ ተቋማት ጋር ግንኙነት አለው በሚል ነው። እና እስኪ ይህንን ነገር አለው የለው የሚለውን ነገር ለወዳጆችሽ፣ ለአፍቃሪዎችሽ እንዲሁም ደግሞ ለእነዚህም ሰዎች ቢሆን ብታስረጅልን በሚል ነው። እሺ፣ ይህንን ጥያቄ የምመልሰው ለተቃዋሚዎችም ለደጋፊዎችም ነው። ምክንያቱም ሁለቱም ወገኖች ናቸው። እኔ ህዝብ ነኝ፣ ሁልጊዜ ህዝብ ነኝ፣ አሁንም በፊትም ወደፊትም። እኔ ከማንም ድርጅት ጋር ግንኙነት የለኝም። የእኔ ግንኙነት ከፕሮሞተሮቹ ብቻ ነው። በዚህ አጋጣሚ ፕሮሞተሮችን ዓለም ላይ እያዞሩ ለሚያሰሩኝ ታላቅ ምስጋና አቀርባለሁ፣ እድሉን ሰጠኝ። እንደው ስለዚህ እያልሽን ያለሽው ከማንኛውም ድርጅት ጋር ቀጥታም ሆነ በተጓዳኝ ምንም አይነት ግንኙነት እንደሌለሽ ነው እየነገርሽን ያለው? አዎ፣ የእኔ ግንኙነት ከህዝብ ጋር ነው። እንዳልኩ ሁልጊዜ ህዝብ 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 አስቴር አስቴር አስቴር፣ ፍቅር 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 ፍቅር፣ ኦክሲጅን ነው። እሱን መመሪያ ይዘን በቅዳሜ ዕለት መተን እንድንጫወት ነው የምጠይቃችሁ። በእውነቱ እኔ የሚያኮራኝ ሁልጊዜ የሚያስደስተኝ የኔ ክብር የኔ ኩራት የሆነው የኢትዮጵያ ህዝብ ነው። አሁን ደግሞ ደስ እያለ የመጣውና የሚያኮራው ምንድን ነው? በሄድኩበት ዓለም አዲሱ ትውልድ ዘፈኖቹ ሲዘፈኑ ገና ያልተወለዱ ልጆች እንዴት ተደስተው እንዴት አድርገው አቀባበላቸው ባህላቸውን ተከትለው ሳይ የኔ ትልቁ ደስታ እሱ ነው። የኔ ሀብት ህዝብ ነው፣ ገንዘብ አይደለም። ያላችሁን እናንተ ናችሁ። ከጀርባችን ምንም እንደሌለ ከእናንተ በላይ የሚያውቀን የለም፣ ፍቅር ብቻ። ሌላው እና ሁለተኛው ጥያቄ ደግሞ አሁን ብዙ ህዝብ እየጠበቀች ነው። ነገ ነው እንግዲህ ፕሮግራሙ በሲያትል የሚደረገው፣ እንዲሁም ደግሞ በሌላም ከተማዎች እየዞርሽ ኮንሰርት ለማሳየት ዝግጅት ላይ ነሽ እና ለእነሱስ ለአፍቃሪዎችሽ ምን የምትዩ ነገር አለ? እድሜ እና ጤና እስካለ ድረስ ገና አንድ አስር አልበማ እለቃለሁ፣ አብረን እንጫወታለን ብለን ብዬ ነው የማምነው። እና ዋናው እኛ የሚያስፈልገን ፍቅር ብቻ ነው። እና ምንም ከራሴ በላይ መግለጽ የምችለው ነገር የለኝ፣ ማንም ሊገልጸኝ አይችልም። ስራ አገኛለሁ፣ ስራ እሰራለሁ፣ እንጀራ እበላለሁ፣ ይኖራለሁ፣ እናንተን አስደስታለሁ። ሌላ ምንም አጀንዳ የለኝ። ሴቶቹ ደግሞ ሲያደር ሃፒ ማዘርስ ዴይ ነው እና እንጫወት። ኦኬ፣ በዚህ አጋጣሚ ነገ የሚደረገው ኮንሰርት ያው ደልሽ ነው፣ ደልሽ ኢንተርቴንመንት ነው የሚያዘጋጀው እና በዚህ አጋጣሚ እሱንም አመሰግናለሁ። እንዲሁም አስቴር፣ እኔ ከልጅነቴ ጀምሮ የአንቺን ዘፈን እያዳመጥኩ ነው ያደግኩት እና ይህ አጋጣሚ ተፈጥሮ እዚህ ጋር አብረሽ በመሆኔ በጣም እድለኛ ነኝ። ለዚህም በጣም ማደንቅሽ ማከብርሽ አርቲስት ነሽ፣ ከልቤ አመሰግናለሁ፣ እወድሻለሁ። ሁላችንም ያው ቅዳሜ እንገናኛለን ብለን እንጠብቃለን። በጣም እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ።